በየቀኑ ከህልሜ ጋር እጣላለን ካንተ ሌላን አታሳየኝ ላለን በየቀኑ ከህልሜ ጋር እጣላለን ካንተ ሌላን አታሳየኝ በሄድኩበት አንተን መርሳት ይከብደኛል ስትርቀኝ ፍቅር ስቦ ይጥለኛል በየቀኑ ካንተ ሌላን አታሳየኝ ላለን ያንቺ የተለየሽና ጠንካራ ሴት እንደሆንሽ ይሰማኛል። እሱ እኮ እውነተኛውን ነገር የነገረሽ ለአንቺ ብሎ ነው። ደግሞ አንቺን ከሞት እንዳዳንሽ እሱንም ከገባበት መጥፎ ህይወት ልታድኝ ይገባል። ከልቡሻይ ነው በፈረሳ ፍንጫ አይገባም ትንኝ አሉ መትኩን እናቴ ትሙት እውነት ምን ነው እውነት ብሩኬ ላይ ተከሰተው ነው ምን አይነት ሰው ነው በእናታችሁ እና ታዲያ ከፈረሳ ፍንጫ ጋር ምንድነው የሚያገናኘው እንዴት ተገናኘ እንዴት ነው የሚገናኘው ሄሎ ሜሪ እሺ መጣው